If all of the kings had their queens on the throne, we would pop. ውድ የሚካኤል የምቢት ቻናል ተከታታዮች ሚካኤል ነኝ ከሚካኤል የምቢት ቻናል አዲስ ቻናላችን አዲስ ሆነው ሰብስክራይብ በተኗን ተጫኑ አዲስ ያኖናችሁ ላይክ ሰብስክራይብ ካረጋችሁ በኋላ ላይክ ማድረግ እንዳረሱ እሺ ዛሬ ቲክቶክ ላይ በጠየቃችሁ መሰረት የጂቲኤ 5ን ዳውንሎድ አደረግና ያለን ይሄው ነው ጂቲኤ 5 ነው ርጅዋለው እዚህ ጋር ዛሬ የሚያስፈልጉን አፕሊኬሽኖች አሉ መጀመሪያ ፕሌይ ስቶር ነው ፕሌይ ስቶር ስልካችን ላይ የምናገኘው ነው ፕሌይ ስቶር ይሄው እዚህ ጋር አለ ፕሌይ ስቶር እና በፕሌይ ስቶር ምናወርዳቸው ሶስት አፕሊኬሽኖች አሉ እናሱም እዚህ ጋር እንደምናየው ይሄ ሃፒ ሞድ ዩሲ ብራውዘርስ እና ዜድ አልካይቨር ይሄው እነዚህን አሁን እዚህ ጋር ላሳያችሁ ይሄው ላይ ጋር ሃፒ ሞድ እነዚህ ሶስት አፕሊኬሽኖች ያስፈልጉናል እነሱን ከፕሌይ ስቶር ላይ ዳውንሎድ ማድረግ እንችላለን እዚህ ጋር ያዩት ፕሌይ ስቶር ከፕሌይ ስቶር ዳውንሎድ ሉኑ አናጣቸው ማለት ነው እሺ ዝግታችን ዛሬ በሁለት መንገድ GTA 5 አወራረድን አሳያችኋለሁ አንዳንዴ በአንደኛው አንድ ስልካችን ላይ ሰርቶ በአንደኛው ደግሞ ላይሰራ ይችላል ስለዚህ ሙሉ ቪዲዮን ተከታተሉት እኔ ባወረኩት መንገድ አሳያችኋለሁ የመጀመሪያው ዩሲ ብራውዘርስ ነው ዩሲ ብራውዘርስ ላይ እንገባና ምን ብለን ሰርች እናረጋለን GTA 5 አፕኬ ብለን ሰርች እናረጋለን አንዲ ሰርች ስናረግ ያው የተዚገ የሚመጡ ለአንድሮይድ የሚሆኑ ለኢሽክ ምናምን ይሆናል እኛ የመጀመሪያውን ዳውንሎድ GTA 5 ሚለውን እንጫናለን እኔ ትንሽ ያለውበት ቦታ ኔትወርክስ ወይም ዳታ ኔትወርክስ ለሚያስቸግር ነው እናንተ በስተክል መስራት ይችላልላችሁ ያው እዚህ ጋር ገብታችሁ ያው እንደዚህ ይመጣል ከዛ እዚህ ጋር የሚመጣ ዳውንሎድ የሚል ሊንክ አለ እሱን ዳውንሎድ አድርገን ስልካችን ላይ ዳውንሎድ አድርገን ኤክስትራክት ማረግ ነው ያው ዳውንሎድ ይላል እዚህ ጋር እኔ ኦሬዲ ዳውንሎድ ስላደረኩት አሁን ምንም አያስፈልገኝም ዳውንሎድ ፎር አፕ ያው ለእንትንም ይሆናል ለ አይፎን የሚሆናል ለአንድሮይድም ተጠቃሚዎች ይሆናሉ ያው እዚህ ጋር ዳውንሎድ አድርገን መጠቀም እንችላለን እሺ በሁለተኛው መንገድ ደግሞ አሳያችኋለሁ ሁለተኛው መንገድና እኔ ላይ የሰራው መንገድ ሃፒ ሞድ ሚለው ላይ ነው ሃፒ ሞድ ላይ ይሄ ሃፒ ሞድ ሚለው በጣም ብዙ ጌሞች የምናገኛበት አፕሊኬሽን ነው በጣም ብዙ ጌሞች አሉ እዚህ አፕሊኬሽን ላይ ከዛ አፕሊኬሽኑ ላይ ከገባን በኋላ በቀላሉ ሰርች ባር ላይ ሄደን ምን ማድረግ ነው GTA 5 ብለን መጻፍ ነው ኦሬዲ ያመጣልናል ኦሬዲ እዚህ ጋር ያመጣል ይሄው እንደምታዩት ይሄው እንደምትዩት አምጥቷል GTA 5 እና አምጥቷል ይሄው በተለያየ ሞድ እዚህ ጋር አምጥቷል ይሄው ኦሪጅናል እዚህ ጋር ኦሪጅናል ሊንኩን ብናወርድሻ ፎቶ ያልወረደው እኔ ላይ ትንሽ ላይት እየሆነ ስለመጣ ነው ያው ኦሪጅናሉን ገብተን ማውረድ እንችላለን ተፈልገን ሞድ ሚሰራልን ይሄ ትንሽ ፐርሰንት ነው ሚሰራላችሁ ካል ኦሪጅናል ላይ እንገባና ይሄው ኦሪጅናል ይሄው GTA 5 መስል እዚህ ላይ ገብተን ዳውንሎድ ማድረግ እንችላለን ወይም ሞድ ላይ ገብተን ነው ሞድ ላይ ኢንስታል እንለዋለን እኔ በሞድ ነው ይሰራልኝ እኔ በሞድ ላይ ሰርቶልኝ እናንተ ካልሰራላችሁ ኦሪጅናል ወይም እዚህ ጋር መተን ሁለተኛው GTA 5 ላይ የመጀመሪያው GTA 5 ይሄ ነው ሁለተኛው GTA 5 ላይ መተን ሞዱን ወይም ኦሪጅናሉን ነው ይሄው ሞድ እዚህ ጋር አለ ኦሪጅናል ይሄው እዚህ ጋር ኦሪጅናሉን ከፈለግን ሞዱን አልሰራለን ይሄው በሁለት መንገድ ስለቀረበ አለው እዚህ ጋር ቺተሮችን የተለያዩ ቺተሮችን ያስቀምጥልናል እነሱንም ማውረድ እንችላለን እኛ ብቻ አውርደን መጠቀም ነው ይሄው GTA 5ን እኔ ኦሬዲ ኢንስታል ስላደረኩት ከዚህ ነው አፕሊኬሽን ኦሬዲ ኢንስታል ስላደረኩት ቀጥታ ይጂ ጌሙን መክፈት ነው አንድ አንዴ ደግሞ ብዙ ስልኮች ኤክስትራክተር የላቸውም ወይ ኤክስትራክተር አረጋግም ስለዚህ
ዜድ አልካይቨር የሚል ኤክስትራክተር መጠቀም አለብን። ይሄ ኤክስትራክተር በጣም አሪፍ ኤክስትራክተር ነው። ጂጂቲ 5 ኮድ ከጠየቀን ኮድ ላይ ጠይቀን ይችላል። ኮድ ከጠየቀን ከአንድ እስከ 8 ነው። ያው ጌሙን አሁን ከፍቼ አሳያችኋለሁ። ነው ኦሬዲ ኢንስታል አድርጌዋለሁ። ያው እዚህ ጋር እንደምትዩት ጂጂቲ 5 ከፍቷል። ጂቲ 01 ኮድ ጂቲ 5 ሮክስታር ጌም ያ እንግዲህ ያስመረጣናል። ከተመቻችሁ ላይክ ማድረጋችሁ እንዳረሱ። የቴሌግራም አካውንቴን ከፈለጋችሁ ሚካኤል ኤምቢ ታች የቴሌግራም አካውንት አለኝ። ቲክቶክ አካውንት ላይ የተለያዩ መረጃዎችንና መሰራቸውን ቪዲዮዎች ይለቃለሁ። ቲክቶክ ላይ መጠቀላቀል የምትፈልጉ ሊንኩን አስቀምጥላችኋለሁ ወይ ስሙን ከላይ ታገኙታላችሁ። እሱን ገብታችሁ ሰርች ማድረግ ትችላላችሁ። ኢንስታግራም ሊንክም አለ። ሁሉም ላይ የተለያዩ ቪዲዮዎች በዚህ ቻናል ላይ ሰራለሁ። እናንተ መሰራም ይፈልጉት ላይ ዲስክሪፕሽን አስቀምጣለሁ። ተንሽ የዩቲዩብ ቻናል እያስቸገረኝ ስለሆነ ኮሜንቱ እሱ ላይ መጻፍ ትችላላችሁ። ከሰራ ግን የቲክቶክ አካውንት ላይ ብጽፉ አሪፍ ነው። እሺ፣ ለተከታተላችሁኝ አመሰግናለሁ። ኮሜንት ሰብስክራይብ አይቆጥርም፣ ሰብስክራይብ አድርጉት።